하롱디오. ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እነሆ ተወዳጁን ጣፋጭ ጉዞ የህይወት ምርጡ ገጽታ የሚለውን ፕሮግራማችንን ይዘንላችሁ ቀርበናል። ሚሻሪ ዛሬም እጅግ ዘመን ተሻጋሪ መሳጭ ሆነ ፕሮግራሙን ያቀርብልናል። እንድትከታተሉት በአክብሮት በትህትና እንጋብዛችኋለን። ሰምተው ከመጠቀምበት አላህ አድርገን በቀጥታ ወደ ፕሮግራሙ እናልፋለን። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين أما بعد قد يكون الإنسان لديه ذنوب ما تاب منها فهل توجد أشياء تمسح هذه الذنوب غير التوبة؟ نعم يوجد وهذه هي الفرصة الثانية من الفرص العشر التي يعطيها الله للعبد لكي تغفر ذنوبه ويرى ربه بالجنة አንድ ሰው ተውበት ያላደረገበት ብዙ ወንጀሎች ሊኖሩበት ይችላል። ታዲያ ከተውበት ሌላ ነኝን ወንጀሎቹን ኃጢያቶቹን ሊያበስለት ሊያሰርይለት የሚችል ነገር አለ እንዴ? አዎ አለ። ይህ አላህ Subhanahu Wa Ta'ala ባሪያው ወንጀሉ ኃጢያቱን እንዲማርለትና ጌታውን በጀነት ውስጥ እንዲያይ ከመያደርጉት አላህ ለርሱ ካመቻቸለት 10 ድሎች ሁለተኛው ነው። ሁለተኛው ድል በህይወት ውስጥ የሚያጋጥሙ የተለያዩ ሙሲባዎች ወይም አደጋዎች ናቸው። አንድ ሰው በዚህ ዓለም የሚያጋጥሙ ታደጋዎች ኃጢያቱን ያራግፉለታል፣ ወንጀሉን ያስመሩለታል። ሙሲባ ሲባል ሁላችንም እንደምናስበውና እንደምንገምተው የግድ ከባድና ትልቅ አደጋ መሆን ያስፈልገው። ማንኛውም አንተን የሚረብሽህና ሰላም የሚነሳህ የሚያስተክዝህና የሚያሳዝንህ ነገር በሙሉ ኃጢያትህን የሚያሳብስልህ ሙሲባ ነው። የራስ ምታትን ይመስል ቀለል ያሉ የሚያጋጥሙ ህመሞች ወይም የጤና አክሎች ወንጀልህን ያብሱልሃል። በስራ መድከምህና መልፋትህ ወንጀልህን ያስመረልሃል። ሌላው ቀርቶ እንቅልፍ እጦት አለመተኛት እንኳን ወይም በጣም ሞቃታማ ወይም ቀዝቃዛ ያየር ሁኔታ ወይም የሚወንብህ አባራ የሚወጋህ ሹህ ሳይቀር ወንጀልህን ያስመረልሃል። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ አንድን ሙእሚን ድካምም ሆነ እንግልት ሐሳብም ሆነ ትካዜ ጉዳትም ሆነ ጭንቀት አይነካውም አይገጥመውም፣ የሚወጋው ሹህ እንኳን አይወጋውም አላህ በርሱ ከኃጢያቱ ቢያብስለት እንጂ ብሏል። ተመልከቱ፣ ሐሳብና ጭንቀት ሳይቀር በዚህ ውስጥ ተካቷል። አንዱ በንግግሩ ቢያስከፋ፣ ሌላው መኪና ያሽከረከረ ቢያጨናንቀ፣ ያንኛው ቢያማ፣ አንዱ ደግሞ በሚኒስተር መስሪያ ቤት ከነበረ ቀጠሮ ቢያስተጓጉልህ፣ ይህ ሙሉ ካንተ ላይ ወንጀልና ኃጢያትህን ያራግፍልሃል ያስመርልሃል። ነገር ግን ማወቅ ያለብን ወንጀልን የማስማር ግዝፈቱና መጠኑ ከሙሲባ ሙሲባ ይለያያል ይበላለታል። አባትና እናቱን ወይም ልጁን በሞት ያጣ ከስራ እንደተባረረ አይደለም። ገንዘብና ሀብቱን ተዘርፎ የተበደለ፣ በንግዱ የከሰረ፣ በትምህርት ቤቱ በመምህሩ ተበድሎ በአንድ የትምህርት አይነት ከወደቀ ጋር እንዳይሆንም ሙሲባዎች መጠናቸውና ግዝፈታቸው ይበላለጣሉ። በግዝፈታቸውና መጠናቸው መበላለጣቸው እንዳለ ሆኖ ወንጀልን የማስማር አቅማቸውም ከሰው ሰው የሚለያይበት ሁኔታም አለ። ሙሲባው አንድ አይነት ሆኖም ወንጀልን የማስማር አቅሙ ከሰው ሰው ይበላለጣል። ይህ ሊሆን የቻለው ሙሲባው በሚያጋጥምበት ቅጽበት ላይ የሚኖረው የግለሰቡ ሁኔታ ነው። ሰዎች ሙሲባ ሲያጋጥማቸው በሚኖራቸው ሁኔታ በሶስት መደብ ይከፈላሉ። القسم الاول تقع عليه المصيبه ولكن لا تتكفر عنه ولا معصيه يمجمرياو مدب مصيبه يميغطماچو نغرغن منم اندم منجل يماراغفلاچو يماسمرلاچو ناتچو የሁለተኛው መደብ ሙሲባ ባጋጠማቸው ቁጥር ወንጀላቸው የሚማርላቸው ናቸው። ሶስተኛው መደብ ደግሞ ሙሲባ ባጋጠማቸው ቁጥር ወንጀላቸው ይማርላቸዋል፣ በተጨማሪም አጅር ይመነዳሉ። የመጀመሪያው መደብ ላይ የሚገኙት ሙሲባ ሲያጋጥማቸው ምንም አንድም ወንጀል የማያስመረላቸው
ሙሲባው በሚከሰትበት ቅጽበት ላይ በአላህ ላይ የሚበሳጩና የሚቆጡ ናቸው። እነኚህ ያገኛቸው ሙሲባ ወንጀላቸውን እንደማያስምርላቸው ምንም ጥርጥር የለውም። እንዲያውም በተቃራኒ ወንጀላቸው ይጨምራል ይደራረባል። አላህ ይሰውረን። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ አላህ ሱብሃነሁ ወተዓላ የሆኑ ሰዎችን ከወደዳቸው ይፈትናቸዋል። ፈተናውን አሚን ብሎ ወዶ የተቀበለና ለርሱ የአላህ ውዴታ አለለት፣ የተቆጣና የተበሳጨ ለርሱ የአላህ ቁጣ አለለት ብለዋል። ሱብሃንአላህ። ልብ በሉ፣ ሙሲባ በሁለት ጎን ስለት ያለው መሳሪያ ነው። ምናልባት ሊያለቅህ ደረጃን ከፍ ሊያደርግ ወይም ሊያዘግጥህ ሊያሽቆለቁልህ ይችላል። ይህ የሚወሰነው ከሙሲባ ጋር በሚኖርህ አግባቦትና አቀባበል ነው። ስለሆነም ሙሲባ ተከሳሽነቱ ቅሮት የሌለው ያለቀለት ጉዳይ እስከሆነ ድረስ አንተ ልትጠቀምበት ይገባል። አስተዋይነትህ፣ ብልህነትህ የሚታየው እዚህ ጋር ነው። ሙሲባ ሲደርስብህ የሚንጸባረቅብህና የሚታይብህ ቁጣ፣ ብስጭት የፈለገ ቢረዝም የሆነ ጊዜ ላይ መብረዱ መቆም አይቀርም። መቆጣቱን መበሳጨቱን አቁመህ የሆነውን የተከሰተውን እውነታና ተጨባጭ የግድህን ትቀበላለህ። ለምሳሌ አንድ ሰው ከንብረቱ ወይም ከሀብቱ የተወሰነውን በሆነ አጋጣሚ አጣ ወይም ከሰረ እንበል። ሰውየው ልክ ኪሳራው ሲደርስበት ወይም ይህንን ሲያውቅ ይጮህ ይቆጣ ጀመር። በዙሪያው ያሉ ባልደረቦችን ምንጭቅጭቅ አደረጋቸው፣ ሰደባቸው፣ ተወራጨ፣ ቡራ ከረዩ አለ። በዚህ ሁኔታ ቀናትን አሳለፈ፣ እንዲያውም ወራትን አሳለፈ እንበል። ከዚያ በኋላ ይህ ሰው ምንድነው የሚያደርገው? ምንድነው የሚሆነው? ምንም ጥርጥር የለውም፣ ወደ መጀመሪያውን ሁኔታ ይመለሳል፣ ይሰክናል፣ ይረጋጋል። ከዚያም በኖርማል ስራውን ማካሄድ ይቀጥላል። እሺ፣ መቆጣቱ፣ መበሳጨቱ፣ መወራጨቱ የከሰረውን ገንዘብ ንብረቱን አስመልሶለታል? መልሱ ግልጽ ነው፣ አላስመለሰለትም። ታዲያ ያን ሁሉ ራስን ማድከም፣ ያን ሁሉ ስተትን መፈጸም ምንድን ነው ፋይዳው? ለምንድን ነው ታዲያ ሙሲባው በተከሰተበት ቅጽበት አሁን የምታደርገውን የምታደርገው? አሁን የሚታይብህን ሁኔታ ለምንድን ነው የማይታይብህ? አዎ፣ ይህ ጉዳይ አንድ ሰው ከራሱ ጋር እንዴት እንደሚኗኗር፣ ራሱን እንዴት እንደሚያስተናብር ማወቅን ይጠይቃል። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ጠንካራ ታግሎ የጣለ አይደለም፣ ጠንካራ በንዴት ጊዜ ነፍሱን መቆጣጠር የሚችል ነው። ስለዚህ በተቻለ መጠን የሚደርስብህንና የሚያጋጥምህን ሙሲባ በአሸናፊነት ለመወጣት ሞክር። በአሸናፊነት መወጣት ማለት ከፍተኛ ትራፊ በመሆን ሙሲባውን ማሳለፍ ነው። ይህን ደግሞ በሙሲባው ማሳረጊያና መጨረሻ ላይ ማስገኘት አይቻልም። ይህን ማግኘት የሚቻለው በሙሲባው የመጀመሪያው ቅጽበት ላይ ነው። አብዛኛው ሰው የሙሲባው ምት ከዘረረውና ካሸነፈው በኋላ መታገስ ይጀምራል። በመሰረቱ ይህ አይነቱ ታጋሽ ሊሰኝ አይችልም፣ ሰብር አይባልም። ሙስሊም ያልሆነም ሰው እኮ ሙሲባ ከደረሰበት በኋላ ዘግይቶ የሆነ ያህል ቆይቶ መታገሱ አይቀርም፣ ይታገሳል። ሌላ ምንም አማራጭ አይኖረውም፣ ይታገሳል። ከለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም አንዲት ቀብር ላይ ቁጭ ብላ በምታለቅስ ሴት አጠገብ ሲያልፉ አላህን ፍሪ፣ ታገሺ፣ ሶብሪ አሏት። ሴትዮዋም ወግድልኝ፣ ዞር በልልኝ፣ አንተ እኔን ያገኘኝም ሙሲባ አላገኘህም አለቻቸው። እንዲህ ስትላቸው ረሱል መሆናቸውን አላወቀችም ነበር። ከዚያም ሰዎች አንቺ ረሱል ሰለላሁ ዐለይሂ ወሰለም እኮ ናቸው አሏት። ከዚያ በፍጥነት ወደ ረሱል ሰለላሁ ዐለይሂ ወሰለም መጣች። በደጃፋቸው ላይ ምንም ዘበኞች አላጋጠማትም። ያ ረሱለላህ አላወቅኩትም ነበር እኮ፣ እነሆ ታግሻለሁ፣ ሶብሬያለሁ አለቻቸው። እርሳቸውም ትዕግስት በመጀመሪያው የልብ ዕዳ ቅጽበት ላይ ነው አሏት። حبيبنا محمد الله يحفظك ايش اصابتك وداجي محمد الله يطبق استي فقادك هون يدرسب ادغا من اندونه بتاعتاوتن يا ميسائيل دبدبا نو يا مجمر يا ميسائيل سيعرف اني راسين سيتش ودكوي رجم رقت اسفنطرو طلوي نبر كتوسنه غزي بهالا سنقا اكبابي بابورا تشفنوال جوروي منم ما يسمع يي يمتايو اجي يتطبس سغا نبر ከሶስት ወር የህክምና ቆይታ በኋላ ነው አሁን እንደምታዩ የሆነው። አልহামዱሊላህ ላህ መሽዊ عندما يدخل وياتي دور الاخ محمد الى الغرفه شفا الله محمد المجمريه መጥቶት ጊዜ በጣም ህመም ነበረው፣ በጣም ተሰቃይቷል። አሁን ማሻአላህ ፈገግታው ጨዋታው በጣም ይገርም ሰው ጎበዝ ሆኗል። ያ ወደ ሆስፒታል አመጡኝ። በወቅቱ እየዘመርኩ ነው የመጣሁት። አሁንም አልহামዱሊላህ ከሆስፒታል እየዘመርኩ ነው የወጣሁት። ففتح المشفى وانا عم بغني
يا وطن يا حبيب يا بتراب الطيب وحتى نارك جنة حتى نارك جنة بترابك ربنا ولترابك حمينا بترابك ربنا ولترابك حمينا وبمجدك علينا للقمة وصلنا. وسبحان الله سبحان الله ፋሻ ስንቀይርለት ቁስሉን ስንመለከት ልዩ ስሜት ነበር የሚሰማን። ቀልቤን ያመኛል ፋሻውን ስፈታ ቀልቤ ድክም ስልምልም ይላል። አሁን እንዲሳወራህ እንደው ቀላል ይመስል ይሆናል ግን እጅግ በጣም ከመጠን በላይ ያማል። የህመሙን ስሜት በቃላት ለመግለጽ ያስቸግራል። መሐመድ በጣም ይገርም ልጅ ነው። ፋሻውን ልቀይርለት ስመጣ እኔ ለራሴ ፋሻውን እልጠዋለሁ ፍቀድልኝ ይለኛል እየሳቀ። ለቼክአፕ ሲመጣ ነሽዳ እየዘመረ ነው የሚመጣው። ህክምናውን ጨርሶ ሲወጣም ነሽዳ እየዘመረ ነው የሚወጣው። አጅብ ነው። ምንም ማዘን ትካዜ ድብርት አይታይበትም። እንደው በጭራሽ ንቁና ተጫዋች ነው። ኦፕሬሽን ክፍል ውስጥ ራሱ ሳያስቀን ወጥቶ ያቀም። አልሐምዱሊላህ ተመትቼ ከወደቅኩበት ወደ ሆስፒታል ሲያመጡኝ ሆስፒታል እስከምደርስ ድረስ ነሽዳ እየዘመርኩ ነው የመጣሁት። በሞት አፋፍ ላይ መሆኜ ስለ ነጻነቴ ስለ ሀገሬ እየዘመርኩ ነበር። አላህ ሙሉ ዓፊያን ይመልስልህ ደረጃህን ከፍ ያድርግልህ እኛንም ካንተ ወኒና ሞራል የምንማር ያድርገን። አሚን አሚን። ማይካል ኸይር አላህ ይመስገን። ማይሰለክ ያሰላም አና والله رايت كثير والله እኔ በግሌ ሙሲባ ሲደርስባቸው በመጀመሪያ የሙሲባው ቅጽበት ላይ የታገሱና የሶበሩ ብዙ በርካቶችን ተመልክቻለሁ። ነገር ግን እንደ አንድ ሰው የሙሲባ አጋጥሞት ከመጀመሪያው ቅጽበት ጀምሮ ሶብር ያደረገ ሰው አጋጥሞኝም አይቼም አላውቅም። ይህ ሰው የሶሪያዊ ዶክተር ነው። ያገኘሁት በቱርክ ለሚገኙ የሶሪያ ስደተኞች አንዳንድ እርዳታ ለማከፋፈል በሄድኩበት ወቅት ነው። እርሱን ያገኘነው በዚያ በሚገኝ አንድ ሆስፒታል ውስጥ ነበር። እናም ጥሩ አቀባበል አደረገልን። ከዚያም ህሙማኑን መጎብኘት ጀመርን። በዚህ ሁኔታ ላይ ያለን በመሃል ይህ ዶክተር በፊቱ ላይ ደስ የሚል ፈገግታ እያሳየኝ እንዲህ አለኝ፣ አንዳንድ የደረሰኝ ዜና ስላለ ልሱን ለማረጋገጥ ፈልጌ ነው ፍቃድ ከሆነ በሚል አስፈቀደኝ። እኔም አብሽር ይቻላል አልኩት። ከዚያም ጉብኝታችንን ስንጨርስ ምን ገጥሞት እንደሆነ ለማረጋገጥ ደወልኩለት። ምንድነው የማረጋግጠው የደረሰ ዜና አለ ብለህ ነበር በሚል ጠየቅኩት። መልሱ በጣም አስደነገጠኝ። ከናንተ ጋራ ሆስፒታል ውስጥ ህሙማንን እየጎበኘ የደረሰኝ ዜና ብቸኛው አንድ ልጄ በዚያ ሰዓት ሶሪያ ውስጥ መሞቱን ነበር የሰማሁት አለኝ። ሱብሃንአላህ ሲያናግረኝ በጣም በርጋታ ነበር የሚያናግረኝ። አልሐምዱሊላህ ስለሁሉም ይል ነበር በነገግሩ መሃል። ወላሂ እኔ የምለው ጠፋኝ። በጣም ተደናገጥኩኝ። መናገር አቃተኝ። ከዚያም በጆሮዬ የሰማሁትን ጽናትና ትግስት ባይኔ ለመለከተውና ይበልጡን ልደነቅ ፈለኩኝ። በርግጥ ይሄ ነው ትክክለኛው ትግስት። በመጀመሪያ የሙሲባው ቅጽበት ላይ መታገስ እንዲህ ነው። ከዚያም ተያይዘን ወደ እርሱ አመራን። ሱብሃንአላህ እኔም ባይን እርሱ ፊት እንዳላነባ በግዳፍኝ ይጀዋለሁ። በጣም እየተናነቀኝ ነበር። እርሱ ግን በጣም የተረጋጋ ነበር። ምንም እንኳን ሲላል ሰማኑም ኖርማል በጣም የሰከነ ሁኔታ ነበር የሚታይበት። አላለቀሰም። ምንም አይነት የበሰጭት ወይም የቁጭት የነዴት ሁኔታ አይታይበትም። በትግስቱ ላይ ብርቱና ጽኑ ነበር። መታገስ ሁሉ ሰው የሚችለው ነገር አይደለም። አዎ ትግስት በመጀመሪያው ቅጽበት ላይ ነው። ለመሆኑ በመጀመሪያው ቅጽበት ላይ የታገሰ ሰው ምን እንደሚያገኝ ታውቃለህ? መልሱን በቀጣዩ ፕሮግራማችን የምናየው ይሆናል ኢንሻአላህ። የተወደዳችሁና የተከበራችሁ የአሩዲዮ ቤተሰቦች ኢንሻአላህ ዛሬ ማስደናቂ አስተማሪ ፕሮግራም አቅርቦልናል። አላህ ከተጠቃሚዎቹ አድርገን። السلام عليكم ورحمة الله وبركاته يبروغرام رسول قارب تايكر باكوتن بواتساب بفيسبوك بوست بمعرك ياسر على فلو ملكام بزي سلام الله عليكم ورحمة الله وبركاته بالجانب. السلام عليكم ورحمة الله وبركاته يتودد أتشونا يتكبر أتشو يهارون تيوب تهداني هارون تيوب يتلا أيو أزنان يناس تماري پروغرامو تشو لأننا تياك الربنا هارون تيوب لأتشو يتيوب لأي اندزي سرچ تارر غاد أتشو سرچ كارر غاد أتشو بوحالا يمن ناس تاوس أتشو نگر بينور سبسكرايب مادر غاد أتشو نمرساتي اللب أتشو سبسكرايب مادر غنن لما سايت يأكل اندزي كأي كوهنا سبسكرايب ميلو على رر غاد أتشو مالتنو اندزي ستنا كوت غراج آي هنا كزيا ميشيرو الملكتو ሁለት ጆሮ እስክትመጣ ድረስ ተነካላችሁ።
ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳቸዋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን አሮን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የአሮን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።